የትግራይና የአማራ ክልል ህዝብ ለረጅም ዓመት ወንድማማች ሆኖ ብዙ ነገር ተጋምዶ ተሳስሮ የቆየው ባጋጠመን ችግር ምክንያት በጦርነት ቆይቷል። ቂምና ቁርሾም ተይዞ ወደ ግጭት ገብቷል። በጣም ጥሩ ነገር ብዬ ማስበው ካለፈው ችግር ተምረን ወደፊት በጋራ በሰላም በውይይት ልዩነታችን መፍታት የምንችልበትን መርህ ማስቀመጥ አስፈላጊ ነው የሚለውን መልእክት ነው ይዤ የመጣው። በአማራ ክልል ህዝብ እና መንግስት ያለንን ልዩነት በቁርጠኝነት በሰላምና በውይይት ለመፍታት የተዘጋጀነ መሆኑን መግለጽ እፈልጋለሁ። ምክንያቱም አማራ ሲረበሽ አፋር ላይ ነው፣ ትግራይ ሲረበሽ አፋር ላይ ነው፣ ቨር ሲረበሽ ትግራይ አማራ ላይ ነው ጫነ ማለት ነው። ለዚህ ለእኛ ሰላም ወቅት ትርፉን አይተናል፣ አሁን እያየነ ነው። ችግር ሰዓት አይተናል። ስለዚህ እኛ እንደ አፋር እንደ ትግራይ ማሰብ፣ እንደ አማራ ማሰብ፣ እንደ ኦሮሜ ማሰብ፣ እንደ ሶማሊያ ማሰብ ከፍ ካልን እንደ ሀገር ማሰብ ካልቻን የት ማንዘልቅ፣ ይህን አረጋግጠናል እኛ በራሳችን ማለት ልምድ ማለት በርቀት ከሰማ ነው በላይ በዚህ በአካል ተገኝተን ያየነው ጉዳት እጅግ የሚያሳዝን ልብ የሚሰብር ወደፊትም በኢትዮጵያ ምድር መደገም የሌለበት ይህ ትውልድ እንደ ትውልድ ትምህርት ሊወስድበት የሚገባ ነው ብዬ አምናለሁ። የትግራይ ሕዝብ ከብዙ የህይወት ውጣ ውረድ ውስጥ እንዲሁም የየዕለት ኑሮ በከፍተኛ ደረጃ የተጎዳበት የተቋረጠበት ሁኔታ እንዳለ ታዝበናል። ይህንን ቶሎ ተደጋግፈን ተጋግዘን ወደ መስመር ማስገባት አለብን የሚል እምነት አለኝ። እኛም እንደ ኦሮሚያ ክልል ከትግራይ ክልል መንግስት ጋር በመሆን ህዝቡን ወደ ቀድሞ ህይወቱ የሚመልስ ቢያንስ ነገሮች ለማድረግ ለማገዝ አብረን ለመቆም ዝግጁ ነን። የክልላችንም ህዝብ ዝግጁ ነው። በተያያዘ ዜና በጦርነት የወደመችው ትግራይን መልሶ ለማቋቋም በሚደረገው እንቅስቃሴ የሚቻላቸው ሁሉ እገዛ እንደሚያደርጉ የተለያዩ የክልል አመራሮችና የከተማ አስተዳደሮች ቃል ገብተዋል። ትራክተሮች ተገጣጥሞ አልቋል። በሰሞኑ እናስገባለን። አንድ 30 ትራክተሮችን ለአርሶ አደሮች እንዲቀርብ ለማድረግ ትምህርት ቤት ክልሉ በፈለገው ቦታ ከተጎዱት ትምህርት ቤቶች ውስጥ አንድ ትምህርት ቤት ዘመናዊ ትምህርት ቤት ደረጃውን የጠበቀ ትምህርት ቤት ለመስራት እንዲሁም ሌሎች የሚያስፈልጉ ጉዳዮችን ለማሟላት ካለችን ትንሽ ነገር ለማካፈል እንደ ህዝብም እንደ መንግስትም ዝግጁ ነን። በአጠቃላይ እስከ በሚቀጥሉት ጊዜያቶች ውስጥ እስከ 1 ቢሊዮን ብር የሚሆን የትግራይ ክልል ልማት ውስጥ ኮንትሪቢዩት እያደረግን እንሄዳለን። እንደ አዲስ አበባ አስተዳደር በርከት ያሉ እንቅስቃሴዎችን ጀምረናል። ግብረ ኃይል አቋቁመን እንዴት አድርገን እንርዳ? አንደኛ የመጀመሪያው መረዳዳት የምንለው አብሮነትን መትከል ብቻ ሳይሆን ለወደፊትም ዘላቂ በሆነ ድልድይ መገንባት ያስፈልጋል የሚል ነው። ፍቅራችንን ማጠናከር አለበት የሚል ነው። ሁለተኛው በቁስ በጊዜያዊነት የሚያስፈልጉትና በዘላቂነት የሚያስፈልጉት ብለን ለይተናል። የትምህርት መርጃ መሳሪያዎችን ህጻናት ወደ ትምህርት ቤት እንዲገቡ፣ የህክምና እንዲያገኙ የህክምና መርጃ መሳሪያዎችን መሰብሰብ ጀምረናል። አንድ ጤና ጣቢያና አንድ ትምህርት ቤት እንገንባ ብለን ዝግጅት እያደረግን ነው። በጥቅሉ ህዝቡንም የንግዱንም ማህበረሰብ የመንግስትንም ገቢ ማዕከል በማድረግ በመጀመሪያው ዙር እስከ 500 ሚሊዮን የሚደርስ ለመደገፍና አብረን ለመስራት ዝግጁ ነን እና የደቡብ ህዝቦች ምንድን ነው የምናደርገው የሚልም የተወሰነ ሀሳብ ተለዋውጠናል። አሁን ለጊዜው መጀመሪያ ላይ ያሰብነው ምን አይነት አሁን የምርት ወቅት ስለሆነ በምን ብናግዝ ይሻላል ብለን ዘር ማፈላለግ፣ የእርሻ መሳሪያ ማፈላለግ ውስጥ ነው የገባ ነው። ወደ 1500 የሚሆን ስንዴ ዘር አዘጋጅተናል።
የተለያዩ የእርሻ መሳሪያዎችን ማዘጋጅተናል። ከዛ በተጨማሪ ደግሞ የተወሰነ ሳንቲም ምይዘን ብንሄድ ጥሩ ነው ብለን ህዝባችንን ወደፊት እናስተባብረው እንዳለ ሆኖ ለሰላሙ አብሮን እንዲስቆም ማድረግ አስፈላጊ መሆኑን እና መንሰራበት መሆኑን እንደተጠበቀ ሆኖ ለጊዜው 30 ሚሊዮን ብር በካሽ ይዘን መጥተናል እና በድምሩ ወደ 50 ሚሊዮን የሚሆን ነው ዘርና የእርሻ መሳሪያ ጨምረን ግን በአይነት 20 ሚሊዮን አዘጋጅተናል በገንዘብ ደግሞ 30 ሚሊዮን አዘጋጅተናል በሌላ በኩል ተዘዋዝረን ያየናቸው በጦርነቱ የተጎዱ አካባቢዎችን ሁኔታዎችንም እንደዚሁ ተመልክተናል እኛ ምናልባት ቀንጨብ ተደርጎ ካለን ጊዜ አንጻር አየን እንጂ ችግሩ ሊሰፋ እንደሚችልም እንገምታለን ስለዚህ እነዛ ሁኔታዎች መደጋገፍን የሚጠይቁ መሆናቸውንም እንደዚሁ ተመልክቻለሁ ሁላችንም ዞረን እነን መረዳት ይችላል ቢያንስ ሁለት ትምህርት ቤት የወደመውን ገንብተን ተማሪዎች የመማር እድል እንዲያገኙ ለማስቻል የበኩላችንን ስራ ብንሰራ ጥሩ ነው ለዚህ እንዲሆን 120 ሚሊዮን ብር ድጋፍ ለማድረግ ወስኛለሁ እዚህ ካልን ገባ እንደ ክልሉ መንግስት በትግራይ ያሉት ማን በገንበላ ክልል ያሉት የትግራይ ተወላጆች ባላብቶች አሉ ኢንቨስተሮችም አሉ እነዚህም እንደ መንግስት እንደ ህዝቦች እንድምናስተባብርና በዛው የሚገኘው ማንኛውም ድጋፍ ለዚሁ ትግራይ የምናሳውቅና ለዛሬም ስንመጣም አጋሪነታችን ለማረጋጋት አንድነታችን ለማረጋጋት ስለሆነም በገንበላ ህዝቦች ክልል ስም 10 ሚሊዮን ብር ለገሰናል በዚህ አገራዊ ግዴታ ወንድሞቻችን እናግዝ የሚለው ሐሳብ ሲመጣ ተነጋግረን ነው የመጣ ነው ስለዚህ ያቀሙን ያሉን የሰጠ ንፉጋ ይባልም የምን ነገር ስላለ 20 ሚሊዮን ብር በካሽ አሁን ምን አስረክበውና ያ 10 ሚሊዮን አካባቢ የሚሆን ደግሞ በኢንካይንድ በሚቀጥሉት ቀናት ውስጥ ሞባላይዝ የምናደርገው ይኖራል እንግዲህ እኛ በድሬዳዋ አስተዳደርና በድሬዳዋ ህዝብ ስም እንዲሁም እዛ ያሉት በትግራይ ተወላጆች እዛው ነዋሪዎች ያሉት ያማራርም ጭምርም ስላሉ 10 ሚሊዮን ከቁሳቁስ ውጪ 10 ሚሊዮን ይዘመተናል ክልሎች አንዱ የቢኒሻንጉል ጉሙዝ ክልል ነው ስለዚህ ይሄም በኢትዮጵያዊነት መንፈስ ይሄም በዚህ ስራ ላይ ምናውልበት ሁኔታዎች እንፈጥራለን ለማለት ነው ስለዚህ የቢኒሻንጉል ጉሙዝ ህዝብም ከትግራይ ህዝብ ጎን ከትግራይ ግዛዊ አስተዳደር ህዝብ ጎን እንደሚቆም በዚያ ጋጣሚ ለማረጋጋት ፈልጋለሁ ያው እንደ ችግሮቻችን መጠን ለጊዜው ያው ድጋፉ የሚጠናከር ሆኖ 15 ሚሊዮን ብር ይዘን መተናል እኔም እንደ አዲሱ እና 11ኛው ክልል የደሙራብ ኢትዮጵያ ህዝቦች ክልል የምግብ ጥሬቃም ትንሽ ሊያስቸግር ስለሚችል እዚህ አካባቢ አሁን ካለው ሁኔታ አንጻር አርሶ አደሩ ወደ ምርት እስኪገባ ድረስ ለምግብ እህል የሚሆን ወደ 2000 ኩንታል ምርት አዘጋጅተን በጥሬው እዚሁ በቅርቡ የምናደርስ ይሆናል ትንሽ ልብ የሚነኩ ነገሮችንም ጭምር ያየንበት ሁኔታ ስላለ የሐረሪ ክልል እንግዲህ ዛሬ ወደዚህ ስንመጣ የመጀመሪያ ድጋፋችንን ነው ይዘን የመጣ ነው በቀጣይ ከሐሳብ ጀምሮ እስከ ቁሳዊ ድጋፎችም ጭምር የምንጨምር ነው የሚሆነው ማለት ነው ለዛሬ 10 ሚሊዮን ብር በጥሬ ይዘን መተናል ከመጣንበት ጀምሮ እየሰራችሁ ያለውን ስራ በጣም አመስግነን ፓርቲያችን ብልጽግናም በመላው አመራሩ በአባላቱና ባሉት የጠቅላላ የፓርቲው ኃላፊዎች ስም ለዚህ ለተጀመረው የሰላም ጥረት እንድተናከር በፓርቲያችን ስም 20 ሚሊዮን ብር ለመስጠት ወስነናል